አንዳንድ ጊዜ ደክሞሻል ብሎኝ ጥሎኝ ወጣ። እባክህ ልጄ ብዬ ብለው ምነው እምቢ አለች። ተሄደ ጀምሮ ታውንታውን ይመጣልኛል ብዬ ተጠበቅ እንኳን ሊመጣልኝ ቀርቶ ብላርክ የሞት ልጅ ነው። የሞት ልጅ ሆነ ብዙ እናቱ ብትኖር አባቱ ቢኖር ልጅ ሆነ። ዓለም አቀፉ ማህበረሰብ በአስቸኳይ ተባብሯት የሚገኙበትን ሁኔታ እንዲጠቁሟት ትማጸናለች። አደራ ልጄን ከየትም ያው እንደ አገኝቶ እንዲያመጣልኝ እንዳገኘው ነው የምፈልግ። የስንት ቤተሰብ አስተዳዳሪ ነው ያው ጥሎብኝ ነው ልጆች የጠፋ። በዚህ ላይ መንግስትም ትኩረት አድርጎበት ባለቤትም አደራ ልጄም ያው ፈልጎ ከየትም ቢሆን እንደው እንዲያ አጎቴን እንዳሰሩት ከጥቂት ሰዓታት በኋላ ወንድሜን ገደሉ ነው ያለችው ወጣቷ። ጥሩብለት ነው ምንም ጠፈር የለበት ምንም ነገር ምንም ታደርጉ ነው። ህጻናትም ወጣቶችም መንገድ ላይ ደፉት። ቤታችሁ አካባቢ ነው ውጪ ነው? እዛው ከቤታችን አጥር ወጣ ብለን ምንም የለም እህቴ ምንም የለም እህቴ። የት አካባቢ ነው የምትኖሩት? ስጂ ወደ ፍሎ አካባቢ ነው። ከትምህርት ቤት ሲመጣ ነው? ወደ ትምህርት ቤት ሲሄድ ነው? እንዴት ነው? ትምህርት ቤት በሰላም ሄደው በሰላም መጣ። በቃ በነበረ ጸብ ተደናቅጠን ነበረ። ምን ነበር ሰፈር ረብሻ ነበረው ያለ አዎ ትንሽ ነበር። አሁን ተረጋግቷል አለው። መለዮ ልብስ የለበሱ ናቸው ወይስ? አረ ለብሰዋል፣ የወታደር ልብስ ለብሰዋል። ቀይ ለባሾች ናቸው የተባልኩት። በቃ ምንም ነገር ግጭትም አልነበረም። እንደውም ጠዋት አካባቢ ነበረ ግርግር የነበረው። ከሰዓት በኋላ ትንሽ ጋፕ ብሎ ነበር። ቀለል ባለበት ሰዓት ሰው ተመልሶ ትንሽ በሚንቀሳቀስበት ሰዓት እንዲሁ መጥተው አነጣጥረው ደፍተውት እየሮጥ ሄዱ ተባልኩኝ። ወዲያውኑ ደፉት፣ ወዲያው ተሸክመው አመጡልን። ሆስፒታል ስናደርሰው ሞተ። የአገር ደም ነው የፈሰሰው። በወንጭፍ የሚመታው ወፍ እንኳን ያሳዝናል። አስከሬን አግኝታችሁ ለመቅበር ችላችኋል? ጽጌ ማርያም እግዚአብሔር ይስጣቸው፣ የህክምና ባለሙያዎች እግዚአብሔር ይስጣቸው፣ የዘውዲቱ ህክምና ባለሙያዎች። በቃ በደንብ አከሙልን፣ የሚችሉትን አደረጉ። ከዛ አስክሬኑን ሰጡን። በቃ ሌላ የለም እህቴ። ስሜ አለምነሽ እባላለሁ፣ ከአዲስ አበባ ነው። እባካችሁን፣ እባካችሁ፣ እባካችሁ ይድረስ ይሄ ቃል ለዓለም መንግስታት፣ ከኢትዮጵያ ውጭ ለሚኖሩ ኢትዮጵያዎች ሁሉ፣ ለአሜሪካን ህዝብና ለአሜሪካን መንግስት ኤሎሄ እያልን ነው እኛ ኢትዮጵያኖች። ልጆቻችን አለቁ አለቁ አለቅን፣ መኖር አልቻልንም። እንዴት ነሽ አንቺሳ? ሰላም ነኝ። እኔ ያው አንድ እህታችንም ጎንደር ነበር፣ እሷንም ደውዬ አስጠርቼ መጣለች። አለም ዙሪያ እንግዲህ አንቺም ቤተሰቦችሽም እግዚአብሔር ያጽናችሁ። እንግዲህ በዚህ አጋጣሚ ማለት የምፈልገው የኢትዮጵያ ሲብረት ይኸው አባቴንም አግራውት የእናቴንም ሬሳ አልሰጥም ብለውኝ ቁጥር እያለሁ ባዶ ቤትና እኔ ለማንም ምን የለኝም። ግን በውጭም ባገር ውስጥ ያለች ኢትዮጵያዊነት እናንተ ፍርድ ስጥ፣ ሌላ ምንም ምን የለኝም። አመሰግናለሁ። ይህም አመሰግናለሁ እግዚአብሔር ይስጥልኝ።